سلام دينا فكر بركة تمنين الله شو هدوة سوو تشاچن بيا الله شو بث هلم دار چهولو اندامن قويا چون اجيك آنگا غاري يهونو قدعو چنزان الله شو متنال اندنگاو يهتنكا كيه ملئك تنو بثاليم دقمو با امريكا غزاتو چه مثنورو بيت سوو تشاچن وداج زمدو تشاچون بيت سوو تشاچون هينن مرجال تادر سواتشو يقبال نلان لن قدعو انگدي مقبن بثا ملكة تنو اند ماكدونالد سوو چن يه مرزا اندام سولا هيوت هلفت اند تدارغ مرجا CDC out ይህን መረጃ ምንድነው የሚለውን እንነግራችኋለን ሌላኛው መረጃ ወደ 3.3 ሚሊዮን ህዝቦች አየት እንደገቡ የማይታወቁ ሲል አንድ ትልቅ አስደንጋጭ መረጃ ወጥቷል ይህ መረጃ ምንድነው ሀገሩስ የት ነው የሚለው ነው የምንረሳቸው ምክንያቱም ይሄ ረሰ ጉዳይ የኛንም ሀገር ስለሚመለከት ማለት ነው ቀጣይስ ምንድነው የሚለውን አብረን እናያለን ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ በማድረግ የደውላው ምልክት ተጫናችሁ እኛን ተቀላቀሉ ስንል ባክብሮትን ጋብዛችኋለን እንደ ለመደው ደግሞ በትልቁ እናም ደግሞ በከበረው ስጦታችሁ በላይክ በኮሜንት እና በሼር እስከመጨረሻው አብራችሁን ዘለቁ መረጃውን ከአክሱም ቲዩብ ኒሮማንስ ያደርሳችኋለሁ ሰናይ ቆይታ ይሁንላችሁ ቀዳሚው ደግሞ መረጃ ስናልፍ የመረጃ ከላይ እንዳልኳችሁ በተለይ በአሜሪካ የምትኖሩ ቤተሰቦቻችንን ይመለከታል እጅግ በጣም አንገብጋቢ መረጃ ነው ብለን ስላመንን ወደ እናንተ ምናደርሰው የምንገሪ ኳርተር ባውንደር የተሰኘው በርገር ሰዎችን ለህመም እንዲሁም ለህልፈት እየዳረገ ነው ሲል CDC ከሰዓታት በፊት ያወጣው መረጃ አለ የአሜሪካ የበሽታዎችና የመድኃኒቶች መቆጣጠሪያ አካል ነው ይሄ ያወጣው ማለት ነው እንግዲህ መረጃው እንደሚለው ወደ 10 የሚሆኑ ግዛቶች ውስጥ ከሚከሰተው የኢኮላይ ወረርሽኝ ጋር በተያያዘ ይህንን የማክዶናልድ ኳርተር ባውንደር በርገር የበሉ ሰዎች ከዚህ ወረርሽኝ ጋር በተያያዘ ታመዋል ለታመሙ ሰዎችም ወደ 50 አካባቢ የሚጠጉናቸው ሲል የድርጅት አውጥቷል ማለት ነው ህመሙ የጀመራቸውም ይህንን ኳርተር ባውንደር በርገር ከበሉ በኋላ መሆኑን CDC ገልጿል መረጃው እንደሚያሳየው ክስተቱ በኮሎራዶ ወደ 26 በአይዋ በሙዝሪ ዊስኪንሰን ያሉ ሰዎች ታመዋል ሌሎችንም የስቴት ዝርዝሮችን በኋላ ላይ እንነግራችኋለን በተለይ ደግሞ ወደ 10 የሚሆኑት በሆስፒታል ወጽኑ ህሙማን እንደገቡ ነው CDC የገለጸው ማለት ነው የዚህ የማክዶናልድ ኩባንያ የሰሜን አሜሪካ ያቀርቦት ሰንሰለት ኦፊሰር ሴሳ በጉዳዩ ላይ መግለጫ ሰጥቷል በመርመራ ላይ የተገኘው የመጀመሪያው ግኝት እንደሚያመለክተው እንግዲህ የበሽታዎቹ ስብስብ በኳርተር ፓውንደር በርገር ውስጥ ጥቅም ላይ ከሚውሉት ግብአቶች አንዱ የሆነው ሽንኩርት ጋር የተቆራኘ ነው ተብሎ ተነግሯል ይሄም እንግዲህ በሶስት የማከፋፈያ ድርጅታቸው ውስጥ የሚያገለግል አቅራቢ ተጠያቂ እንደሆነ ነው መረጃው የሚያሳየው ኩባንያው የኳርተር ፓውንደር በርገሩ ጉዳት ባደረሰባቸው ምግብ ቤቶች ላይ እርምጃ ወስዷል ምግብ ቤቶቹ እንዲዘጉ እንዲሁም ደግሞ የዚህ ምግብ አቅራቢ የሆኑ በአጠቃላይ ብራንቾቻቸው እንዲዘጉና ምርመራ እንዲደረግባቸው የተደረገ ነው ያለው እንግዲህ ቤተሰቦቻችን በዛ አካባቢ ካላችሁ ሁላችሁም ከዚህ ምግብ እንድትታቀቡ ልጆቻችሁም በአቅራቢያችሁ ላሉ ሰዎች በአጠቃላይ የደወላችሁም ቢሆን ብትነግሯቸው መልካም ነው መረጃው ጠቃሚ ነው ብለን ስላመንን ነው ምክንያቱም መረጃው እንደሚያሳየው አንድ ሰውም በዚህ ምግብ የተነሳ ለህልፈት እንደተዳረገ መረጃው ወጥቷል ከላይ እንዳልኳችሁ የማክዶናልድ ኳርተር ፓውንደር ሃምበርገር በ10 ግዛቶች ውስጥ ነው 50 የሚጠጉ ሰዎችን ለህመም የዳረገው ከኤኮላይ ወረርሽኝ ጋር ተያይዞ አንድ ሰው እንደሞተ የፌደራል የጤና ባለስልጣናቱ ነው በትላንትናው ዕለት የገለጹት አብዛኞቹ የታመሙ ሰዎች ከማክዶናልድ ኳርተር ፓውንደር መመገባቸውን የገለጹ ሲሆን መርማሪዎቹ የትኛው የምግብ ንጥረ ነገር መበከሉን ለማረጋገጥ እየሰሩ መሆናቸውን የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል ነው ያስታወቀው በድምሩ 49 ጉዳቶች ናቸው እስካሁን የተመዘገቡት ያው አንዱ ሞቷል አብዛኞቹ ህመሞች የተከሰቱት በኮሎራዶ በነብራስካ ውስጥ ነው ቀድሞ የታመሙት ወደ 26 የሚሆኑ ናቸው ማለት ነው 9ኙ በኋላ ከ26ቱ በኋላ ደግሞ ታመዋል ሲል ነው CDC የገለጸው በኮሎራዶ ከታመሙት 26 ሰዎች መካከል ትልቅ አዋቂ የተባለ ሰው ነው የሞተው ሲል ነው CDC የተናገረው በዩታ እና ዋዮሚንግ ያሉ የጤና ባለስልጣናት እያንዳንዳቸው አራት የሆኑ በሽታዎችን ሪፖርት አደርገዋል ሌሎቹ በሽታዎች የሚዘግቡ አዮዋ ካንሳስ ሚዙሪ ኦሪገን እና ዊስኮንሲን ያካትታሉ እነዚህን ግዛቶች ማለት ነው ቤተሰቦቻችን ስለዚህ በተለይ ደግሞ በእነዚህ ግዛቶች ያላችሁ ሰዎች ከነዚህ ምግቦች ራሳችሁን ማራቅ እንዳለባችሁ ልናሳስባችሁ እንወዳለን
እንደ አጠቃላይ ስንመለከተው ኬኤፍሲ ማክዶናልድ ሌሎችንም ጨምሮ በጣም በርካታ ጊዜ ኮምፕሌን ይቀርብባቸዋል እነዚህ ምግቦች ማለት ነው በጣም ከፍተኛ የሆነ ካሎሪን ስለሚይዙ ላልተፈለገ ወፍረት ጤና ቀውስ ይዳርጋሉ ይባላል ይሄ ማለት እንግዲህ በወር አንድ ጊዜ የሚመገብን ሰው ይመለከታል ብዬ ነው በግሌ አላምንም ምክንያቱም በወር አንድ ለመብላት ይሄን ምግብ የሚመገቡ ከሆነ ችግር አለው ብዬ አላስብም ማክዶናልድን ግን ቀኑ ሙሉ መብላት ጎጂ ነው የሚሉት ጥናት አጥኚዎቹም ግን ይሄ ነገር ልክ እንደ ሱስ ነው የሚሆነው እኛን ሀገር ጨምሮ አሁን ልጆች ቤት ውስጥ ከሚሰሩ ምግቦች የበለጠ የሚወዱት ውጪ ያሉትን እንደነዚህ አይነት ፋስት ፉድ የሚባሉትን ምግቦች ነው እንግዲህ እነዚህ ምግቦች በጣም ቅባትና ካሎሪዎችን የያዙ ናቸው ከፍተኛ ኮሌስትሮል የስኳር በሽታ ያለባቸው ሰዎች በተለይ ጣፋጮችን ከበሉ ጤናማ ያልሆነ ክብደትን ሊጨምሩ ይችላሉ ያው የደም ቅዳ ደም መልስ የሚባሉ ቧንቧዎችን ሊዘጉ ይችላሉ እናም ሰውነታችን በማይፈለገው አካላዊና አእምሯዊ ጭንቀት ውስጥ እንዲገቡ ያደርጋሉ እነዚህ ምግቦች ማለት ነው ስለዚህ አልፎ አልፎ ወር አንድ ጊዜ ወይም ደግሞ በጥቂት ወራት ልዩነት ፈጣን ምግብን ብንመገብ ደና ይሆናል የሚል ነው መረጃው እንግዲህ ማክዶናልድን ሰውነት ላይ የሚያመጣው ተጽዕኖን ማየት ከተፈለገ እንግዲህ የዚህ ነገር ተጠቃሚ የሆኑ ሰዎችን ማየት እንዲሁም ጥናቶችን መመርመር ያስፈልጋል ብዙ ለጤና የሚመከር አይደለም እነዚህ ምግቦች እንዳልኳችሁ ግን በወራቶች ውስጥ እንዲሁ ለአእምሮት አንድ ጊዜ መብላቱ ጉዳት እንደሌለው ነው አጥኚዎቹም የተናገሩት ማለት ነው አሁን ካላይም የተቀሰነላችሁ በጣም አደገኛ የሆነ የምግብ መመረዝ ሰዎችን እየጠቃ ስለሆነ ከነዚህ ምግቦች ራሳችሁን እንድታርቁ ስንል ነው የምናሳስባችሁ ወደ ቀጣዩ መረጃ እንለፍ ቀጣዩ መረጃ ዩክሬንን ይመለከታል ዩክሬን በጣም ባስደንጋጭ ሁኔታ በጣም የህዝብ ቁጥሯ እንደቀነሰ ነው መረጃው ያሳየው የመላው ዓለምን አስደንግጧል በተለይ ምን ደግሞ ከሩሲያና ከዩክሬን ግጭት በኋላ ህዝቧ እንዳለቀ ነው እየተነገረ ያለው ይሄ በርካቶችን ዓለም አቀፉን ማህበረሰብ በጣም ያስደነገጠ መረጃ ነው ሩሲያ በየካቲት 2022 ወረራ ከፈጸመች በኋላ በዩክሬን ላይ ማለት ነው ከ10 ሚሊዮን በላይ ህዝብ እንደቀነሰ ነው ስታስቲክሱ የሚያሳየው ይህም መረጃ በጣም ዓለምን አስደንግጧል ይህም ስደትን አስከትሎ የወሊድ መጠንም እያሽቆለቆለ መሆኑን የተባበሩት መንግስታት ድርጅት ነው በትላንትናው ዕለት ይህንን መረጃ ያወጣው የተባበሩት መንግስታት የስነ ህዝብ ፈንድ ቆጠራ በእርግጥም አልተካሄደም ነገር ግን በጦርነት በምትታመሰው ዩክሬን ከፍተኛ የሆነ የህዝብ ቁጥር ማሽቆልቆሉ ገልጿል ማለት ነው የዩክሬን ህዝብ ከጦርነቱ መጀመሪያ ጀምሮ ከ10 ሚሊዮን በላይ ቀንሷል ሲሉ ነው የዩኤንኤፍፒ የምስራቅ አውሮፓ ነው የመካከለኛው እስያ የክልል ዳይሬክተር ፍሎረንስ ባወር ለጋዜጠኞች በጄኔቫ የተናገሩት ማለት ነው ይህ የህዝብ ቁጥር ማሽቆልቆል እንግዲህ ሙሉ ወረራ ከጀመረበት ጊዜ አንስቶ መታየቱና በምክንያቶችም ጥምር ምክንያት እንደሆነ ነው አበክረው የገለጹት ቀደም ሲል ከጦርነቱ በፊት ዩክሬን በአውሮፓ ውስጥ በጣም ዝቅተኛ የወሊድ መጠን ነበራት ማለት ነው ከዛ ደግሞ እንደ ብዙ የምስራቅ አውሮፓ ሀገራት ወጣቶች ብዙ ድሎችን ፍለጋ ሲወጡ ይህም ማለት የስራ እድል ማለት ነው የህዝብ ቁጥር እየቀነሰ መምጣቱን ባወር ተናግረዋል የወሊድ አካሄዳቸው በጣም የቀነሰ ነው ድሮም ከጦርነቱን በፊት ማለት ነው ከዛ በኋላ ደግሞ ለስራ የደረሱ ወጣቶችም ጦርነቱንም ሽሽት እንዲሁም ስራውን ፍለጋ አገር ለቀው ሄደዋል ከጦርነቱ ወዲህ ግን ወደ 6.8 የሚሆን ሰዎች ሀገሪቱን በስደት ለቀው ወጥተዋል ማለት ነው የወሊድ መጠናቸውንም በተመለከተ አንድ ሴት አንድ ልጅ ብቻ እየወለደች ነው ያለችው ሲሉ ነው የተናገሩት ይህ በዓለም ላይ ካሉት በጣም ዝቅተኛ ከሚባሉ የህዝብ ቁጥር አንዱ ነው ሲሉ ነው የተናገሩት ይህ እንግዲህ በንድፈ ሀሳቡ ከ2.1 ልጆች የመተካካት መጠን በጣም ያነሰ መሆኑን ገልጸዋል አንዲት ሴት በአማካይ የህዝብ ብዛትን ማስጠበቅም ሊኖርባት ይገባል ሲሉ ነው በሀሳባቸው ላይ አክለው የተናገሩት በተመሳሳይ ጊዜ ታዲያ በበርካታ በአስር ሺዎች የሚቆጠሩ ተጎጂዎች ከጦርነቱ ውስጥ ተማግደዋል ነው የሚለው መረጃው ይህም እንግዲህ ካለመውለዱ ጋር ከስደቱ ጋር ተዳምሮ ወደ 10 ሚሊዮን የሚሆነውን ህዝቧን እንዳጣች ወይ ደግሞ በ10 ሚሊዮን የሚገመት ህዝቧ እንዳሽቆለቆለ ነው የተነገረው ማለት ነው ይሄ በጣም አስደንጋጭ መረጃ ሆኖ ተገኝቷል ዓለም አቀፉ ማህበረሰብም ይህንን እየተቀባበለው ነው ወደኛ ሀገርም ስንመጣ አሁን ላይ ባለው ማህበራዊ ቀውስ እንዲሁም ጦርነቱ የኑሮ ውድነቱም በጣም በርካታ የሆነ ወጥንቅጥ ውስጥ እንዳስገባን ይታመናል ጦርነቱን በተመለከተ ስርዓት እየበዛ ስለሆነ ከሀገርም ለቀው የሚሰደዱ ልጆቻችን ባህር እየበላቸው እንደሆነ እያያችሁ ነው በየጊዜው የሚወጡ መረጃዎች በጣም
ሰቅጣጭ እየሆኑ ነው። ይሄን ብቻ አይደለም ጦርነቱም በጣም በርካታ ዜጎቻችንን እያጣን ነው ያለ ነው። ስለዚህ ዩክሬን ላይ የተፈጠረ ያለው ይሄ ዘግናኝ ሁኔታ ሀገራችን ላይም ላለመፈጠሩ ምንም ማስተማመኛ የለንም። አሁን ካለንበት ነባራዊ ሁኔታ እግዚአብሔር ይቅር ብሎን ይሄ ነገር ካልተቀለበሰ በስተቀር በየለቱ የምንሰማው በጣም ዘግናኝ ነገር ነው። ሰዎች በጅምላ ነው የሚቀበሩት፣ በጅምላ ነው እያለቁ ያሉት። ረሃብ አለ፣ ስደት አለ፣ ጦርነት አለ። ብዙ ነገር ተዳምሮ ከዩክሬን የተሻለ ነገር ይገጥመናል ብለን አናስብም። ነገሮች በዚሁ የሚቀጥሉ ከሆነ እግዚአብሔር ግን በቃችሁ ይበለን፣ መከራችንን እንዲያሳጥርልን ሁላችንም መጸለይ አለብን። ይህ በእንዲህ እንዳለ ደቡብ ኮሪያ በዩክሬን ጦርነት ለመዋጋት በሩሲያ ይገኛሉ የተባሉ የሰሜን ኮሪያ ወታደሮችን በፍጥነት እንዲወጡ እየጠየቀች ነው ያለችው። ምክንያቱም ጦርነቱ በጣም የተባባሰ ነው ያለው። ከሰሞኑ ቁጥራቸው ወደ 1500 የሚጠጉ የሰሜን ኮሪያ ወታደሮች ወደ ሩሲያ መግባታቸውን የሚያሳዩ የሳተላይት ምስሎችን በሰፊው እያሰራጩ ነበረ። ደቡብ ኮሪያ በዩክሬን ጦርነት ለሩሲያ ወግነው ለመዋጋት ተልከዋል የተባሉ የሰሜን ኮሪያ ወታደሮችን በአፋጣኝ ሩሲያ ለቀው እንዲወጡ ነው የጠየቀችው። ከሰሞኑ በዋና ዋና መገናኛ ብዙሀን እና በማህበራዊ ትስስር ገጾች የሰሜን ኮሪያ ወታደሮች እንደሆኑ የተገለጹ የታጠቁ ወታደሮች በሩሲያ መታየታቸውን የሚያሳይ ተንቀሳቃሽ ምስል እና የሳተላይት ፎቶ በሰፊው ሲዘዋወር እየታየ ነበረ። ደቡብ ኮሪያ በሲኤል የሚገኙ የሩሲያ አምባሳደርን በመጥራት ዩክሬን ውስጥ ለመዋጋት በሩሲያ እየሰለጠኑ ነው ያለቻቸውን የሰሜን ኮሪያ ወታደሮች በአስቸኳይ ለቀው እንዲወጡ ጠይቃለች። ይህ ማለት እንግዲህ ጦርነቱ እየተባባሰ እንጂ እየቀዘቀዘ አይደለም ያለው ማለት ነው። የደቡብ ኮሪያ ምክትል የውጭ ጉዳይ ሚኒስትር ኪም ሂንግ ኪዩን ከአምባሳደሩ ጆርጂ ዚኖቪየቭ ጋር ባደረጉት ውይይት ድርጊቱን አውግዘው ሀገራቸው እርምጃ ልትወስድ እንደምችል ነው ያስጠነቀቁት። ምክትል የውጭ ጉዳይ ሚኒስትሩ ማክለው ስጋቱ የደቡብ ኮሪያ ብቻ ሳይሆን የዓለም አቀፉ ማህበረሰብም ጭምር ስለሆነ ለጉዳዩ ትኩረት እንዲሰጠው ነው የጠየቁት። እንግዲህ ዩክሬን በጣም ስጋት ውስጥ ናት ያለችው። አሁን 10 ሚሊዮን ዜጎቿ ማጣት ማለት ምን ማለት እንደሆነ ለሁላችንም አይጠፋንም። የሩሲያ አምባሳደር ምንድን ነው የመለሱት? የሩሲያ አምባሳደር ዚኖቪየቭ በበኩላቸው ስጋቶቹን ለመንግስት እንደሚያስተላልፉ ተናግረው በሞስኮና በፒዮንግያንግ መካከል ያለውን ትብብር በዓለም አቀፍ ህግ ማዕቀፍ ውስጥ መሆኑን አጽንኦት ሰጥተዋል። ሞስኮና ፒዮንግያንግ የተፈራረሙትን የመግባቢያ ስምምነት ተከትሎ የሰሜን ኮሪያ ጦር በዩክሬን እየተዋጋ እንደሚገኝ የተለያዩ ማሳያዎች በማንሳት ደቡብ ኮሪያ መረጃዎችን ስታወጣ ሰንብታለች። በተጨማሪም ሁለቱ ሀገራት ከፍተኛ የጦር መሳሪያ ድጋፍ ልውውጥ እንዳላቸው ስትወቅስ የቆየችው ደቡብ ኮሪያ አሁን ያለው ሁኔታ ግን ወታደራዊ ቁሳቁሶችን ከማዘዋወር ያለፈ ነው ትላለች። ክሬምሊን ከሲኤል እና ዩክሬን በሰሜን ኮሪያ ወታደሮች ዙሪያ የሚቀርብበትን ክስ በተደጋጋሚ ሀሰተኛ ዜና እንደሆነ በመግለጽ ሲያስተባብል ቆይተዋል። የልዩ ኃይል ወታደሮችን ጨምሮ 1500 የሚጠጉ የሰሜን ኮሪያ ወታደሮች ሩሲያ መግባታቸውን የሲኤል የስለላ ድርጅት መረጃ ነው ያመለከተው። የመንግስት ባለስልጣናትን በምንጭነት የሚጠቅሱ አንዳንድ የደቡብ ኮሪያ ሚዲያዎች ደግሞ እስከ 12000 የሚደርሱ የሰሜን ኮሪያ ወታደሮች በቀጣይ ሊሰማሩ እንደሚችሉ ጠቁመዋል። ይህንንም እንግዲህ ዩክሬንን በጣም ያስደነገጠ መረጃ ሆኗል። ትብብራቸውን እያጠናከሩ የሚገኙ ደግሞ ሞስኮና ፒዮንግያንግ መሪዎቻቸው ቭላድሚር ፑቲን እና ኪም ጆንግ ኡን በሰኔ ወር የመከላከያ ስምምነት ከተፈራረሙ በኋላ በሁለቱም ሀገራት ላይ ጥቃት በሚፈጠርበት ጊዜ እርስ በርስ ለመረዳዳት ቃል ተግባብተዋል። ባለፈው ሳምንትም ፕሬዚዳንት ፑቲን ስምምነቱን የሚጸደቅበትን ረቂቅ አስተዋውቀዋል እና ሰሜን ኮሪያም ከሩሲያ ጎን ሆና ለመፋለም ወታደሮቿን ማሰማራቷ በግጭት ውስጥ ትልቅ ለውጥ ያመጣል ያሉት የኔቶ ዋና ጸሐፊ ማርክ ሩቶ የውጭ ሀገር ጦር በጦርነቱ በቀጥታ መሳተፍ ሶስተኛው የዓለም ጦርነትን የሚያስከትል የመጀመሪያ ውሳኔ ነው ሲሉ ነው አስረግጠው የተናገሩት። ሰሜን ኮሪያም ሆነች ሩሲያ እስካሁን ጉዳዩ እውነት አለመሆኑን እየተናገሩ ነው የሚገኙት ማለት ነው።